የጤናው ዘርፍ ትኩረት ተሰጥቶት መከናወን ከቻለ ሌሎች የልማት ስራዎች ስኬታማ በሆነ መልኩ መከናወናቸው አይቀሬ ነው። ለዚሁ ትኩረት ሰጥቶ እየሰራ የሚገኘው መንግስት የጤና ተቋማትንና ኮሌጆችን በየአካባቢው ተደራሽ በማድረግ ራዕዩን እያሳካ ይገኛል። በተለያዩ የሙያ ዘርፎች በማሰልጠን ያስመረቀው የአርባ ምንጭ ጤና ሳይንስ ኮሌጅ ለዚሁ ጥሩ ማሳያ ነው ያሉት የኮሌጁ ምክትል ዲን አቶ ሀብታሙ ሳሙኤል፣ ኮሌጁ ምንም እንኳን በውስን የትምህርት ዘርፎች ስልጠና የጀመረ ቢሆንም ዛሬ ላይ ዘርፉን በማሻሻል በተለያዩ የትምህርት መስኮች እያሰለጠነ ይገኛል ነው ያሉት ምክትል ዲኑ። የዕለቱ የክብር እንግዳ የሆኑት የጋሞ ዞን ዋና አስተዳዳሪ አቶ ብርሃኑ ዘውዴ ለተመራቂ ተማሪዎችና ለተመራቂ ወላጆች የእንኳን ደስ አላችሁ መልእክት ያስተላለፉ ሲሆኑ፣ ሁሉም ነገር የሚሆነው ሀገር ሰላም ሲሆን ነው ብለዋል። ሀገር በምትፈልጋችሁ ጊዜና ወቅት ጥሪዋን በመቀበል ኃላፊነታችሁን ልትወጡ ይገባል ሲሉ አሳስበዋል። ኢትዮጵያን ለማበልጸግ ኢትዮጵያን በዓለም ደረጃ ዳግም ታሪኳን ለማደስ በሚሰራው ስራ ተዋናይ ለመሆን ዝግጁ በመሆናችሁ በድጋሚ እንኳን ደስ ያላችሁ። የደቡብ ክልል ጤና ቢሮ ምክትል ኃላፊ አቶ መና መኩሪያ በበኩላቸው የኮሌጆችን አቅም በማሳደግ የማህበረሰብ ተኮር ስራዎችን ለማከናወን ጥረት ይደረጋል። በኮሌጁ በስድስት የሙያ ዘርፎች በደረጃ አራት የሰለጠኑ ተማሪዎች መመረቃቸውን የገለጹት ምክትል ኃላፊው በዚህም 723 ተማሪዎች ተመራቂ ሆነዋል ነው ያሉት። የዋንጫና የወርቅ ተሸላሚ የሆነው ታምራት ኤርሚያስ እንደተናገረው በዚህ ሽልማት ደስተኛ መሆኑን ገልጾ በተማረው የትምህርት ዘርፍ ህብረተሰቡን በብቃት እንደሚያገለግል እና ሀገሩም በምትፈልገው ወቅት በማንኛውም ጉዳይ ለመሳተፍ ቃል ገብቷል። ሌላኛዋ ተሸላሚ ተመራቂ ንጋት ግርማ ሙያዋንም ተጠቅማ ሀገሯንና ህብረተሰቡን ለማገልገል ቃል ገብታለች።